ዛሬም እንደተለመደው መሀል ከተማ ላይ የአፓርትመንት የመኖሪያ ቤት ጥቆማ ይዘንላችሁ መጥተናል። ከጦር ኃይሎች ወደ ብስራተ ገብርኤል ያለ መንገድ ላይ ውብ በሆነ መንደር ውስጥ ለሽያጭ የተለቀቁ ባለ 3 መኝታዎችን ነው የምናሳያችሁ ዛሬ። ከኛ ጋር ከቆያችሁ ሙሉ መረጃውን ታገኛላችሁ። ሰብስክራይብ ማድረጋችሁን አትርሱ። ተከታታዮቻችን እናመሰግናለን። ቻናላችንን እያደገ በመሆኑ ቤተሰቦች የቻናላችን ቤተሰቦች በጣም እናመሰግናለን። ለምትሰጡን አስተያየት ሁሉ በጣም እናመሰግናለን። የምትመለከቱት ባለ 3 መኝታ ነው። አሁን ያየነው ሳሎኑ ነበር። በቀጣይ ወደ መኝታ ቤቶቹ እንሄዳለን። ይህ 153 ስኩዌር ሜትር ወይም ካሬ ሲሆን ባለ 3 መኝታ ተጨማሪ ሰራተኛ ክፍል ያለው ነው። በምታዩት መልኩ በአማረ መልኩ ነው የተጠናቀቀው። ይሄ ወደ ዋናው መንገድ ያለ መኝታ ቤት ነው። በየመኝታ ቤቱም እንደዚህ አይነት በረንዳ፣ ሰፋ ያለ በረንዳ ይኖረዋል። የምትመለከቱት አይነት ክሎዜት ወይም ቁምሳጥን ተገጥሞለታል። መሬቱ በፐርኬ ነው ያለቀው። የእንጨት ማቴሪያል ነው። በጥራት ኳሊቲ በሆነ መልኩ ለመኖሪያነት የተሰራ በቅርቡ ደግሞ ለሽያጭ እየተለቀቀ ስለሆነ ከዚህ ይህን አፓርትመንት ብትገዙ ኤምባሲዎች የሚበዙበት አካባቢ ነው እንደሚታወቀው። ስለዚህ ብታከራዩት፣ ብትሸጡት ወይም ደግሞ ብትኖሩበት በጣም አመቺ ነው። እንደምታዩት የባኞ ቤት ማቴሪያሎች ተሟልተው ነው የሚረከበው። በየፍሎሩ ላይ ሁለት ቤት ብቻ ነው ያለው። በየፍሎሩ የሚቆም ኤሊቬተር ወይም ሊፍት የሚገጠምለት ነው። ወደ ታች ፓርኪንግ አለው ቤዝመንቱ ላይ። በተጨማሪ ጋራዥ እና የእርድ ቦታ የተዘጋጀለት ነው። ይህ ደግሞ በቀጣይ የምናየው ሌላኛው መኝታ ቤት ነው። የልጆች መኝታ ነው። ስለዚህ ይህን አፓርትመንት ለመጎብኘት ወይም ሙሉ መረጃ ለማግኘት የሽያጭ አማካሪዎቻችንን ማናገር ትችላላችሁ። የሚገኘው ሎኬሽኑ ከጦር ኃይሎች ወደ ብስራተ ገብርኤል የሚወስደው መንገድ ላይ ነው። ስለዚህ ሽያጩን ሳያልቅ ግንባታው ኦልሬዲ የተጠናቀቀ ነው። ስለዚህ ቀድማችሁ በመደወል ሙሉ መረጃ በመውሰድ ሂደቱን እንድጀምሩ እኛ እንመክራለን። እንደምታዩት ወኪንግ ክሎዜት ያለው ዋናው መኝታ ቤት ላይ ባኞ፣ የገንዳ ማሞቂያ፣ ሙሉ ሴራሚክስ ከላይ ድረስ የተሰራ አፓርትመንት ነው። እንዳያመልጦት ቀድመው ይደውሉልን፣ እናሳዩታለን። ከወደዱት ደግሞ ሂደቱን ይጀምራሉ። እናመሰግናለን። ከመፍትሄ ፕሮፐርቲ ማርኬቲንግ ላይ ጋር አብራችሁ ስለቆያችሁ በጣም እናመሰግናለን። እንደዚህ አይነት የአፓርትመንት ጥቆማችንን መስጠታችንን እንቀጥላለን። እናንተም ሰብስክራይብ ማድረጋችሁን አትርሱ። ለወዳጅ ዘመዶቻችሁ አጋሩ። መልካም ጊዜ